السلام عليكم ورحمة الله وبركاته ودنا يتكبراتش جانا بسوش اندنا جو اني قال الحمد لله والسلام نو ننتم قال سلام دون بعلم فاني مجمع اللازي جانا الاردس كونا جو لايك شير سابسكرايب مال بيت سبيهونو باكروت قابزال ساري تنش كبالنو زاري متعوبت سربت بالو وندمو تشوتو تشاتشن تنش يتسمعين دينس لا سمعي راسيني بلوكو اندرشالو وطمال اتشالون ይህን ቪዲዮ ግን ሁላችሁም እባካችሁ ሁላችሁም ሸር አድርጉና ለሚደርሰው አካል ይድረስ። ለትልቅ ፔጅ ላላቸው በቃ ለኢትዮጵያ ኤምባሲ ለኢትዮጵያ መንግስት ይሄ ቪዲዮ እንድረስ ሁላችሁም አንዳችን በተናገረን ቁጥር ሌሎች በእኔ አንድ ሰው የሚሰማ ከተገኘ ቀላል አይደለም። ሁላችንም የበኩላችን ድርሻ እንወጣ። ሁላችሁም ዩቱበሮች ስሩ። ወንድሞቻችን አይደለም ለዘጠኝ ወር ላንድ ቀን ሰርቪስ ሲቀመጥ በጣም ከባድ ነው። በተለይ በነሱ ሁኔታ መኝታ ሲባል መኝታ የሌላቸው ምግብ የሌላቸው የሽንት ቤት ውሃ የሚጠጡ እኛ የተለያየ ምግብ እየበላን አሪፍ መኝታ ላይ እየተኛን አሪፍ ንጹህ ውሃ እየጠጣን አልሐምዱሊላህ እንላለን። እነሱ ግን ያ ሁሉ መከራ ችግር ለዘጠኝ ወር ተቋቁሞ እስካሁን በህይወት አሉ። በዚህ በሽታ አለ በዚህ ላይ ሙቀት ይሄ ሁሉ ሰው አንዲት ክላስ ውስጥ ባንድ ውስጥ ተቀምጠው የተለያየ በሽታ ባይዛቸው ምንድነው የሚገርመን? አይገርምም والله እውነቴን ነው። በዚህ በሽታ ይሄ ሁሉ ሰው ሙቀቱ ይሄን ያህል አረ ምን እንደምላችሁ አላውቅም። ከባድ ነው። እኔ ቪዲዮውን ለመስራት ወይቻለው ካሰብኩት ግን ምንም አልቻልኩም። ቪዲዮአቸውን ሳይ በጣም ባይመጥ ሁላችሁም አንቺም አንተም ይሄ ወንድሜ የኔ ነው ብላችሁ እጂ የኔ ናት ብላችሁ ቤተሰብ ሆናችሁ ብላችሁ አስቡበት። እባካችሁ ትልልቅ ዩቱበሮች ዘበር ዜና ያላችሁ ከመተለቁልን ፍትፋታፍ ያላችሁ ከመታሳዩ ፕራንክ ያላችሁ ከመታሳዩ ይሄ ዝም ብሎ አርሲ ኩርሱን ከመታሳዩ ለነዚህ ለወንድሞቻችን ድምጻችሁን አሰምታችሁ የመንግስት አካል ሰምቶት የኢትዮጵያ ኤምባሲ ሰምቶት አይቶት እስቲኛ ተጽኖ እናርግባቸውና ቢያንስ መፍትሄ ሊያመጡልን ይችላሉ። ኑንዱ ወንድሞቻችን አቶቻችን በሰላም ለሀገራቸው እንዲገቡ እባካችሁ የበኩላችሁን ድርሻ ተወጡ። በተለይ ይትልቅ ዩቱበሮች ይትልልቅ ፔጅ ያላችሁ ብዙ ተከታይ ያላችሁ እባካችሁ ለነዚህ ለወንድሞቻችን ድምጻችንን እናሰማላችሁ ይገባል። ኢትዮጵያ ኤምባሲ ምን አይቶ የናንተን ቢያንስ ትልልቅ ዩቱበሮችን ድምጽ ሰምቶ ቢያንስ የኛ ላይ ሰማ ይችላል። ትንሽ የሆነ ነገር ሊያደርግላችሁ ይችላል። ባይ ሁሉ ለጊዜው እንኳን ወደ ሀገር ባይገቡ መኝታቸው ምግባቸው ምን መጠጣቸው እስኪ እናንተ ለይ ብሆን ብላችሁ አስቡ። እዛው ውስጥ እኔ ብኖርበት ብላችሁ አንድ ቀን ታድራላችሁ? እዛው ውስጥ አንድ ቀን ትውላላችሁ? አትሉ እኔ ብሆን እዛ ውስጥ ብሆን አንድ ቀን በሶብር አድራለሁ አላድርም። በርግጥ ወንጀለኛ ከሆኑ ቅጣታቸው ቅጣት ነው። ግን ቅጣት በትክክል በህጉን ባከበረ መልኩ ሲሆን ነው። የሰው ልጅ እንደ እንስሳት አንድ ቡድን ውስጥ ክፍል ውስጥ ሁሉም ስንት ህዝብ አንድ ውስጥ ቁጭ ብሎ እርስ በርሳቸው በላይ ተኝተው ይሄ ቅጣት አይደለም። ስለዚህ እባካችሁ ሁላችሁም ያላሳችሁን ድርሻ ተወጡ። እንንጃ ምን እንደምላችሁ አላውቅም። አነዝን ሰው ስትታያችሁ ምን ተሰማችሁ? አነዝን ልጆች አላይታችሁ ያላቀሳችሁ አላችሁ? ሁሉ ጊዜ ድረሱልን እያሉ ሩሯቸውን ሲያቀርቡ ምን ነው ሳሚ ሰው አጣ? የኢትዮጵያ ኤምባሲን ቢሆን እዚህ ተቀመጥከው ለዜጎችህ ልትረዳ ለዜጎች አላዋቸው ልትል ነው እንጂ ቁጭ ብለህ ብር ልበል አይደለም። እኔ በሆነ አጋጣሚ ደጋግመን ስልክ ደውዬ ስልክ ያልተነሳልኝ ለምን? በርግጥ እኔ አደጋው ደርሶብኝ አይደለም ለሰው ነበር የደወልኩት። ደጋግመን ስልክ ተስፋ ቆርጬ ተውኩት። እና ለምንድነው ስልኩስ ለምንድነው የሚያገለግል? ኤምባሲ ለምንድነው የሚያገለግል? እስቲ ከሌሎች ሀገር ኤምባሲዎች ትምህርት ውሰዱ። ቢያንስ ዜጎቻችሁ ሆነ አደጋ ላይ ሲወርቁ ቶሎ ደርሱላቸው። የኛ ግን የለም። አባካችሁ ይሄን እነዚህ ልጆች እንታደጋቸው ከዚህ አደጋ ይውጡ። አንድ እጃጨብጭቦ አንድ በሬ ስቦ አንድ እጃጨብጭቦ ትላለች እናቴ። አንድ ሰው ብለፈልፍ ትርጉም የለውም።
ሁላችንም ሆ ብለን እንወጣና ለነዚህ ለወንድሞቻችን ልንደርስላቸው ይገባል። እና ሁላችሁም እባካችሁ ለነዚህ ልጆች ሁላችንም ባለን አቅም ድምጻችንን እናሰማላችሁ። አርሲኒያችሁ አሳዝኗችሁ እነዚህ ልጆች የኔ ወንድም ቢሆን ብላችሁ እስቲ እዘኑላችሁ። ቁጭ ብላችሁ ብቻ በየጊዜው አታሳዩን ፕራንክ ምን ይያላችሁ። ትልልቅ ዩቱበሮች እባካችሁ ድምጻችሁን አሰሙ። ለኛ ለትንንሽ ዩቱበሮች አይደለም ይሄ ነገር፣ ትንንሾቹም ሁላችሁም የበክላችሁን ድርሻ ተወጡ። ሁላችሁም ቪዲዮ ስሩ። እኛ ጫና ባረግንባችሁ እና ውድ ቤተሰቦች ይሄን ቪዲዮ ሁላችሁም በበኩላችሁን ድርሻ ተወጡ። ሼር ላይክ ያደርጋችሁ። ወላሂ እኔ ለደቂቃ ራሴ ሙቀቱ መቆጣጠር አቅቶኛል። እነሱ እንግዲህ ለዘጠኛው በዚህ ሙቀት ተቃጥለው እንደዚህ ተጨናንቀው ይሄ ሁሉ አንድ እንትን ውስጥ ተቀምጠው፣ እባካችሁ ድምጻችሁን አሰሙላችሁ ሁላችሁም። እኔ ወላሂ ይሄ ቪዲዮ ኮፒራይትን ቢይዘኝ መልቀቅን አልተውም። ምክንያቱም ምን ለ ይሄን ቪዲዮ ለቅቄ ወይም 50 ሳንቲማት ወይም 20 ሳንቲማት የምትቆጥረው ግን በኔ ዳሩ ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለሁሉ እንትን ከድሮ የመጣው ክርስቲያንም ሁላችሁም እና ከአባሪው ናችሁ ጋር ስልጣኖቹ እና መልክታችን ለማቅረብ ዛሬ ብቅ ብለናል። እውነት ለመናገር በጣም ችግር ላይ ናለ ነው። እናም በተቻላችሁ አቅም እስኪ ለሚመለከተው አካል የምንለቀውን ቪዲዮ ሁሉ ሼር ሼር እያደረጋችሁ በየቦታው እንድትደርሱልን በአክብሮት ጠይቃለሁ። ያው ሁሉም አሁን አንዱ ለሱ ያው በቋንቋ ያወራል። እኛ በተቻላችሁ አቅም እስኪ ስሟቸው ఫదన్ కమ్ను ఉఫదా దమ్నే జిర్రా దరగత అభియాబానే తకనతి రకొన దద్దన్ గేసి తువాన్ దేవ అరబియన్ గంటు దాఫ తర్కాంఫి ముదుమా దత్తి ను ఫర్లాకు రకప్న ఫర్మాత తలతో మాడే సింజన్నా నా మనగ్రాచు నగర్ బసచమారి ఇక్కమనా గింతనా కమాండ్ కను ముఫా మార్త కొలత్ ఫుల్లం ఐనున్ సౌన్నతు అకాలు జిస్ము యెల్లం ఫుల్లం తామునాలు మనాండ్ కను కనా గింతనా నగ ተከራቻው አቅም ሲከዝም ነው ታበተ መንገድ እንታመቻችሁ ነው እንጠይቃችሁ። እውነት ለማናገር ሁላችንም ተቸግረናል ነው። ቤተሰቦቻችን ሁላችንም ወደ ሀገር ቤት አሉት ሁሉ ችግር ላይ ናቸው። ግማሹ ቤተሰቡ ሞቶበት እያዘነ ነው ያለው። አድርስ ነው የሚባለው። እውነት ሁላችንም ሀዘን ላይ ናል ነው። በተለይ ብዙ ሰው ተቸግሯል። ብዙ ሰው ወደዚህ ሲመጣ የቤተሰቡን ይረዳ ሰው እንግዲህ ወደዚህ የመጣው ቤተሰቡ ሊረዳ ነው። በነገራችን ላይ እውነት ለመናገር ያው ለመርዳትም አልሆነም። ምክንያቱም ይህን አስር ስንታስር እንግዲህ ምንም ያጠፋነው ነገርም የለም። እናንተ በተቻላችሁ አቅም የምንለቀውን ቪዲዮ ሁሉ ሼር ሼር እያደረጋችሁ በተጨማሪም ዱዋችሁ ያስፈልገናል እና ኢንሻአላህ እስኪ ዱዋ አርጉ የምንላለውን ይሄ ነው መልክቴ ማለት ነው። ያው እኛ
የሚሰማውት አንደም የጎደለ ጊዜ ላይ ያላለ የቆረጡ ላይሆን ባደም ያለው ባደም አብሌ የሆንኩም ከናይ ጊዝ ባትላን ፎት አቅመም ያለም በአቅማመት እንቀሳቀሱት አንዥ መንጅ ግበር ብሎ